ዘርዝሩ ተብሎ በቴሌቪዥን አይቼ ነበር። ዘራችሁን ዝሩ ታገኛላችሁ የዘራችሁትን በሚሉበት ሰዓት 400 ብር ዘርዝሩ ሲባል በአኖንቲንግ ቲቪ አየሁ። ዘርዝሩ እና ሁሉም ይሆንላችኋል ሲል ዘር ስለመዝራት ነበር። የእግዚአብሔር ሰው ዘርን ዝሩ በሚል ጊዜ አሁን ይሄን ዘርዝሩ አለ እግዚአብሔር። ከ78 አመት ጀምሮ የሚከተለኝ ህመም ነበር። ከአንድም 6 ቡክ ነበርኝ። ቡኬ ምንም የለውም። 25 ብር ብቻ ነው ያለ። ባንክ ቡኬ ላይ 422 ብር ነው ያለኝ። እኔ ወንድም ደግሞ ለ30 አመት ባዱሜ ሄዶ ሞቷል ተብሎ ተተወ። ይሄ እጪ በጣም አሞይ ነበር እንዲህ ግማሽ ጎኔ። ከዛ በፊት አመት ሰርቼ እኔ ምንም ነገር የለኝም። ልጄ ፈተናለች፣ ዲግሪዋን ይዛለች፣ ትወድቃለች። ተፈተናለች፣ ትወድቃለች። ምንድነው አሁን ሐኪም የሚለው? የዲስክ መንሸራተት ነው የሚለው። ያንን ዘር ልጆች ለከሄዱና አስገቡ ብዬ ሰጠዋቸው። ይሄን ዘርዝሬ ዞር 4 ቀን አልሞላም። 400 ብር ዘርዝሬ ብያት ቀዳሜ ለታ ለሊት ሄዳ አስገባች። ከዛን ቀጥታ ብሩን ከዘረው በኋላ ያቺን 400 ብር ሄጂ ንግድ ባንክ አስገባ። ይሄ ነበር ከውስጤ ይወጣ የነበረው። ከዛ በኋላ ምንም አይነት ህመም የለም። ከዛን ቀን ጀምሮ ምንም ነገር አላየሁም። ከቀን ወደ ቀን ጉልበት እየጨመረ ጤና እየጨመረ ቀዳሜ ለት ቀዳሜ ዋለት ስራ ተደወለልኝ። የሚገርማችሁ እንቅልፍ ተኝታ አጣቀም ታማ ማለት ነው። ሆዷን እንዳለቻችሁ ሆዷ ውስጥ ይላወሳል። እሁድ ደውላ እጄ ተፈታ እንቅልፍ ትናንት አርብ ማታ የተኛ ቀዳሜን እንደዛ አንግቼ አርብ እሁድ ነው የነቃውት። ከዚህ ዘር በኋላ ነው ግን ሁሉም ትዳሬም ስራዬም ሁሉ ነገር የተከናወነልኝ። ዱሜ ሄዶ ሞቷል ተብሎ ተተ ይካተት 13 ቀን እሱ መጣ። አንድ ሳምንት በኋላ ዘመድ 14000 ብር ባንክ አስገብቶልኝ። 3 ወር አልቆየችም ልጄ። ከ1100 ተወዳዳሪዎች በአንደኛ ደረጃ ኢትዮጵያ ንግድ ባንክ። ለጌታ ለኢየሱስ ክርስቶስ ተመልከቱ። ሰላም ሰላም፣ እንደምናላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ቅዱሳን፣ ጌታ ኢየሱስ ክርስቶስ የተባረከ ይሁን ለሁላችሁም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም ማለት ወዳለሁ። እግዚአብሔር ይባርክ። የፊታችን ታህሳስ 1 አርብ ከምሽቱ 3 ሰዓት ጀምሮ የቀጥታ ስርጭት ፕሮግራም አለ። በዚህ ፕሮግራም ላይ ሁሉ ጊዜ እንደተለመደው ለፓርትነሮች በቀጥታ የሚጸለይበት ጊዜ ነው። እንደምታውቁት በአኖይንቲንግ ቲቪ ቻናል እንዳያችሁት በርካታ ሰዎች ከብዙ አስቸጋሪና አደገኛ ስራት እየተፈቱ አሉ። በዙም አገልግሎት በቀጥታ ስርጭት ብዙ ሰዎች እየተፈቱ አሉ። አጋንንት ከላያቸው ላይ እየወጣ ቀንበር እየተሰበረ ተአምራት እየሆነላቸው እስራት እየተበጠሰ ብዙ ሰዎች በእግዚአብሔር ቃል በትንቢት ቃል እየተጽናኗል። ይህ አገልግሎት ለብዙ ሰዎች በረከት እንደሆነ ታውቃላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ገና ሚሊዮኖች ይፈታሉ፣ ሚሊዮኖች በእግዚአብሔር ፊት ይስቃሉ፣ ሚሊዮኖች ይፈወሳሉ፣ ሚሊዮኖች እግዚአብሔር ተአምራት ያደርግላቸዋል። ስለዚህ አርብ ታህሳስ 1 ቀን ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት በዩቲዩብ በፌስቡክ እንዲሁም ደግሞ በ24 ሰዓት የቴሌቪዥን አገልግሎቶቻችን ማለትም በአኖይንቲንግ ቲቪ ቻናል በኢትዮ ሰዓትና በናይል ሰዓት የ24 ሰዓት የቴሌቪዥን አገልግሎት እንዳለን ታውቃላችሁ። በቀጥታ ይሄ የቀጥታ ስርጭት አገልግሎት ይተላለፋል። በዚያን ቀን የታመማችሁ፣ ቀንበር የከበደባችሁ፣ እስራት ያለባችሁ ማናችሁም ቤትም ዓለም የምትገኙ ለዛን ቀን ቀጠሮ አርጋችሁ ተዘጋጁ። እግዚአብሔር ተአምራት ያደርጋል። ሁልጊዜ እንደተለመደው ወይም እንደምናደርገው በተለይ ፓርትነር መሆን የምትፈልጉና ፓርትነር ይሆናችሁ በዘራችሁ ታላላቅ ተአምራት ይሆንላችሁ እንዲሆንላችሁ የምትፈልጉ ሰዎች ዘሮቻችሁን በ400 ቁጥር ላይ ያለውን 400 ብር እየዘራችሁ ለዚህ አገልግሎት የሚሆነውን ዘር እያደረጋችሁ አንዳንዶቻችሁ በብዙ በረከት እንደተባረካችሁ ከስራት እንደተፈታችሁ ተአምራት እንደሆነላችሁ እርኩሳን መናፍሶች ከላያችሁ ላይ እንደወጣ እናንተም ከዘራችሁ የተነሳ ትልልቅ ተአምራት እንደሆነላችሁ እዚህ ቤተክርስቲያን እንኳን ድረስ መጣችሁ የመሰከራችሁ ሰው አላችሁ። አሁን ደግሞ እግዚአብሔር ይባረክ። ታህሳስ 1 ከምሽቱ 3 ሰዓት ጀምሮ አርብ ቀን ያንቺ ተራ ይሆናል። በዛን ቀን ያንተ ተራ ይሆናል። ይሄ ዓለም የዘር ዓለም ነው። እግዚአብሔር ይባረክ። እግዚአብሔር በዘር ይሰራል። እንደ ሰራብ ተዋሴት እግዚአብሔር አምላክ ስሙ ይባረክ። ባለዳ ልጆቿን ፈልጎ ሊሸጥባት በፈለገና ሊወስድባት በፈለገ ጊዜ
ወደ ኤልሳ እንደመጣችሁ እንደዛች ሴት እግዚአብሔር ነገሮችን የሚያበዛበት በመትረፍረፍ የምትባረኩበት ድንቅና ተአምራት የምታዩበት ጊዜ ነው። ከመስክርነቶች እንደሰማችሁት እግዚአብሔር በአራት መቶ ቁጥር ላይ 400 ብር ለሚዘሩ ሰዎች በጣም ብዙ ተአምራት አርጓል። ይሄንን ሁሉ ጊዜ የምናረገው የፓርትነር ሚቲንግ ነው። አመኑ እግዚአብሔር በዛን ቀን አስደናቂ ነገር ያደርጋል። እያንዳንዳችሁ ዘሮቻችሁን ትይዛላችሁ። ልክ እንደዚህ በፖስታ ይዛችሁ አዘጋጅታችሁ ፊት ለፊት ታስቀምጣላችሁ። ታሳስ አንድ ቀን አርብ ከምሽቱ 3 ሰዓት ጀምሮ ፊት ለፊት አስቀምጣችሁ ተዘጋጅታችሁ ትጠብቃላችሁ። በዛን ቀን እግዚአብሔር አስደናቂ የሆነ መልእክቶችን ሰጥቶኛል። እቤትሽ ቁጭ ብለሽ የእግዚአብሔርን ድምጽ ሰማለ። እግዚአብሔር በቃሉ ይናገራችኋል። ላንዳንዶቻችሁ መልእክት እናገራለሁ። እግዚአብሔር አምላክ ይባረክ። ለፈውስ ጸልያለሁ። ለታሰሩ ሰዎች ጸልያለሁ። ለታመሙ ሰዎች፣ በመኝታ ላይ ላሉ ሰዎች ሁሉ ጸልያለሁ። እግዚአብሔር ተአምራት ያደርጋል። በዚህ ቀን ሁላችሁንም እጋብዛለሁ። አርብ ከምሽቱ 3 ሰዓት ታሐሳስ 1 ቀን ሁላችንም እንገናኛለን። እግዚአብሔር አምላክ ተአምራት ያደርጋል። ይህን ፕሮግራም ለየት የሚያደርገው በዚህ ቀን ከጸለይኩ በኋላ ለረጅም ጊዜ ፓርትነር ለሆናችሁ ሰዎች በየጊዜው በየወሩ ይህንን ስታረጉ ለነበራችሁ አሁንም ደግሞ በየወሩ በዚህ ፓርትነር ፕሮግራም ላይ መሳተፍ ፈልጋለሁ ለምትሰሉ ሰዎች ፕሮፌቲክ ማንትል ተዘጋጅቷል። በአማርኛው የነቢያት መጎናጸፊያ። ለእያንዳንዳችሁ ይህንን የነቢያት መጎናጸፊያ ይሰጣል። በምስሉ ላይ የምታዩት የነቢያት መጎናጸፊያ ለእያንዳንዳችሁ ወይ በፕሮግራም ስትመጡ ረጅም ጊዜ ፓርትነር እንደሆናችሁ ትነግሩናላችሁ፣ ወይም ደግሞ የመጣችሁ ጊዜ ለእያንዳንዳችሁ የፓርትነር ወይም ደግሞ ፓርትነር ሎላችሁ መጎናጸፊያ ይዘጋጃል። እግዚአብሔር ይባረክ። ይህንን ፕሮግራም ተካፍላችሁ እግዚአብሔር ልጅ ኢየሱስ የተባለ ወዲያው ዘሮቻችሁን አዘጋጅታችሁ በሚሰጠው መመሪያ መሰረት ዘራችሁን ለምታዘጋጁ ሰዎች እግዚአብሔር ሰማያትን ከፍታለሁ ብሏል። በዘራችሁ በዘርህ የሚሆነው ሁሉ መልካም ነገር በሕይወታችሁ ላይ ይገለጣል። ተአምራት ይሆናል። የተዘጋ ደጆች ይከፈታሉ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ስለዚህ በቀጥታ ስርጭት ታሐሳስ 1 ቀን አርብ ከምሽቱ 3 ሰዓት እንገናኝ። እግዚአብሔር ይባርካችሁ። ሁላችሁም ዘሮቻችሁን እንደዚህ ይዛችሁ ተዘጋጁ። ጌታ ድንቅ ነገር ያደርጋል። እግዚአብሔር ይባርካችሁ። ጌታ ይባረክ። እግዚአብሔር አምላክ በዘመናችሁ ታላላቅ ነገሮችን ያድርግ። ጌታ ኢየሱስ ይባርካችሁ። ከቀሪው አኖይንቲንግ ቲቪ ቻናል ጋር እተዋችኋለሁ። እግዚአብሔር ይባርካችሁ። መልካም ቆይታ።